የበጋ መስኖ ስንዴ ልማት ዘርፈ ብዙ ጠቀሜታዎች ነው ያሉት። ዛሬ ካየነው ከዚህ ከወንበርማ ወረዳ እይታችን አንጻር ወስደን ስናየው በዞናችን ላይ እምቅ የሆነ ገና ያልተነካ ሀብት ያለን መሆኑን ብዙም ያመላክቱ ነገሮች አሉ። ዛሬ ወሰድነው ያየነው ወረዳ ከ143% በላይ የአቅዱን የፈጸመበት ሁኔታ ነው ያለ። ጠቅላላ ግን እንደው የስንዴ ልማት ላይ ያለው ጠቀሜታ ሶስት ነገሮች አሉት። በዋናነት ያው ለኤክስፖርት ብሎ ለሀገር ውስጥ ፍጆታና ለኤክስፖርት ብሎ ማምረት ከቅድ በላይ መጭ መፈጸም በሀገር ውስጥ ላይ ያለን በተለይ አሁን ስንዴ ኢምፖርት እናደርግ ነበር። በዋናነት ይህን ኢምፖርት የምናደርገው ነው ወይም ወደ ሀገር ውስጥ የምናስገባው ከውጭ የምናስገባውን ስንዴ በሀገር ውስጥ ምርት መሸፈን መቻል፣ የዶላር ምንዛሬ ማሳነስ መቻል አንዱ ትልቁ እንትን ብዬ ማስበው ይሄ ነው። ሁለተኛው በዚህ ስንዴ ልማት ላይ የምንፈጥረው የእሴት ሰንሰለት ነው። የእሴት ሰንሰለት በዚህ ላይ የምንፈጥረው የስራ እድል፣ በተለይ ወደ ተግባር ያልገቡ የወል መሬቶች እንዲሁም የአርሶ አደር መሬቶች፣ ዝም ብለው የሚከርሙ መሬቶች፣ ውሃ በጎን እየፈሰሰ መሬት እያለ ጉልበት እያለን የሚፈሱ የነበሩ ወደ ስራ ማስገባት ይቻልበት ሁኔታ አለ። በሶስተኛ ደረጃ እንግዲህ እንደ ባህር ዳር ዙሪያ እኔ እንደምንሰራበት አካባቢ በርካታ የዱቄት ፋብሪካዎች አፋቸውን ከፍተው ስንዴ ከውጭ እያስገቡ የሚጠባበቁበት ሁኔታ አለ እና የእነሱን ግብዓት ማሟላት መቻል በራሱ ደግሞ ሌላ ጥቅሙ ነው ብዬ አስባለሁኝ። እና በአጠቃላይ ያው ገና አሁንም ዘንድሮ ይህን ጀመር ነው እንጂ የመስኖ ስንዴ ልማት በሰፊው ከመኸር ባልተናነሰ መፈጸም ያለበት ተጨማሪ ምርት እያመረትን ያለንበት ሁኔታ ነው ያለው አሁን በዚህ ሰዓት። ስሜ ቢኖር ነው ይባላልሁኝ። ወንበርማ ወረዳ ግብርና ጽህፈት ቤት ኃላፊ ነኝ። እንግዲህ በዚህ አመት ስለ በጋ መስኖ ስንዴ እናለማለን ብለን ስንነሳ መጀመሪያ የቅድመ ዝግጅት ስራዎችን ነው የሰራነ። በቅድመ ዝግጅት ስራችን አጠቃላይ ያለን ፖቴንሻል ምንድን ነው፣ ምን ያክል መሬት አለ ሊለማ የሚችል፣ ምን ያክል ግድቦች አሉን፣ ምን ያክል የውሃ አማራጮች አሉ የሚለውን ለይተን ነው የገባ ነው። አጠቃላይ በወረዳችን 12 ትንንሽ የመሰረተ የመስኖ አውታሮች አሉን። በዚህ ውስጥ ሊለማ የሚችለውን 1008 ሄክታር ለየነ። ይህን አለሰለስነ አሁን ባለበት ሁኔታ በወረዳችን 1008 ሄክታር መሬት በበጋ መስኖ ስንዴ የተሸፈነበት ሁኔታ ነው ያለው። አብዛኛው ያው ደርሶ ነው አሁን የሚታየው። ይህን ዘርዘር አድርገን ስናየው በባለ ሀብት የለማለን፣ በወጣቶች የለማለን፣ በአርሶ አደር የለማለን። በአርሶ አደር በ908 ሄክታር መሬት ላይ በ306 ተሳታፊ በ3006 ተሳታፊ ላይ የለማበት ሁኔታ ነው ያለው። በወጣት የስራ እድል ደግሞ በወጣትም በበጋ መስኖ ስንዴ የስራ እድል ፈጠራን ፈጥረናል። 68 ሄክታር የሚሆን መሬት ላይ ወጣቶች በመደራጀት የበጋ መስኖ ስንዴ በተሻለ መንገድ ያለሙበት ሁኔታ ነው ያለው። በባለ ሀብትም 32 ሄክታር የለማለን ማለት ነው። ስለዚህ ጠቅለል ተብሎ ሲወሰድ በዚህ አመት እንግዲህ ያለን ፖቴንሻል ለይተን በመግባታችን አፈጻጽማችን በጣም እየተሻለ ነው ብሎ መውሰድ ይቻላል። ለአፈጻጽሞ መሻሻል ደግሞ በዋነኝነት ምክንያት ሆኖ የሚገለጸው ከመጀመሪያ ጀምረን የቅድመ ዝግጅት ስራውን አሳምረን ስለገባን ነው የሚለው በደንብ መያዝ አለበት። ከአርሶ አደሩ ጋር ተግባብተናል፣ ከሙያተኛው ጋር ተግባብተናል፣ ከሁሉም ፈጻሚ አካላት ጋር ተግባብተን የገባንበት በመሆኑ ምክንያት ውጤታማ ሆኖ ያለቀበት ሁኔታ ነው ያለው። የዚህን ቀበሌ ወስደን ስናይ እንግዲህ በአጠቃላይ 422 ሄክታር መሬት በዚህ ቀበሌ ላይ በዋዝንግስ ቀበሌ ላይ የለማበት ሁኔታ ነው ያለው። አሁን ያለንበት ክላስተር 262.5 ሄክታር መሬት በ306 ተሳታፊዎች የለማበት ሁኔታ ነው ያለው ማለት ነው። ጠቅለል አድርገን ስናየው በዚህ ቀበሌም የተሻለ አፈጻጸም የተመዘገበበት አመት እና በቀጣይ በተለይ ለቀጣይ ደግሞ ከዚህ የበለጠ እንድናለማ ትምህርት የወሰድንበት የበጋ መስኖ አመት ነው ብሎ መውሰድ ይቻላል ማለት ነው።